ኢትዮጵያ በጤናው ዘርፍ ልዩ ትኩረት ሰታ ከምትሰራባቸው ዘርፎች መካከል የወላድ እናቶችና የጨቅላ ህጻናት ጤና ማሻሻል በዋንኝነት ተጠቃሽ ነው በዚህም ባለፉት አምስት ዓመታት ከአምስት ዓመት በታች ያሉ ህጻናትን ሞት ለመቀነስ በልዩ ትኩረት እየሰራች ያለ ቢሆንም ውጤቱ አመርቅ ያለመሆኑ ይታመናል በዚህም መሰረት ከአንድ ሺህ ከሚወለዱ ህጻናት መካከል 3 ሶስት የሚሆኑት ለሞት እንደሚዳረጉ መረጃዎች ያመለክታሉ ይህንን ቁጥር ለመቀነስ የጤናም ጥበቃ ሚኒስተር ከተለያዩ አጋር ድርጅቶች ጋር እየሰራ ሲሆን የዛሬው የቻይና መንግስት ድጋፍም ይህንን አመላካች ነው ድጋፉን የተረከቡት የፌዴሪ ጤና ሚኒስተር ዶክተር ሊያ ታደሰ በጤናው ዘርፍ ትልቅ ትኩረት ለሚሰጠው የእናቶችና ህጻናት ጤና ስራ በቻይና መንግስት የገንዘብ ድጋፍ የተበረከቱ ቁሳቁሶች ፋይዳቸው የጎላ ነው ብለዋል በቀጣይነትም ኢትዮጵያ ከቻይናም ሆነ ከዩኒሴፍ ጋር አብራ መስራቷን አጠናክራ ትቀጥላለች ሲሉም አክለዋል የጨቅላ ህጻናት ሞት በሚፈለገው ደረጃ ያልቀነሰበት ና አሁንም በቀጣይ አምስት አመታት ትግበራዊ የተጀመረው የጤናው ዘርፍ የትራንስፎርሜሽን እቅድ ትልቅ አጀንዳ አርጎ የያዘው ለቀጣይ አምስትና አስር አመት በስፋት የሚሰራበት አጀንዳችን ነው ስለዚህ ከነዚህ ሁለቱ አካላት በዛሬ ሁለት ይህንን ድጋፍ ስንቀበል የተሰማኝን ደስታ እንደዚሁም በጤና ሚኒስተር ና በራሴም ስም ከፍ ያለ ምስጋናዬን ለነዚህ ተቋማት ለማቅረብ ወዳለው በፕሮጀክቱ ከ 9 አራት ሺህ በላይ የሚሆኑ ነፍሰ ጡር እናቶች ና ጨቅላ ህጻናት ተጠቃሚ ሊሆኑ እንደሚችልም ነው በቻይና ኤምባሲ የኢኮኖሚ ና ንግድ ኮሚሽነር የሆኑት ያንግ ዩንግ የገለጹት ቻይና ና ኢትዮጵያ ኢትዮጵያና ቻይና ከአምሳ ዓመታት በላይ የቆየ ወዳጅነት ያላቸው ሀገራት በመሆናቸው በቀጣይም የዜጎችን ህይወት ሊያሻሽሉ በሚችሉ ተግባራት አብርም መስራቱን የምንቀጥል ይሆናል በቻይና መንግስት የገንዘብ ድጋፍ የሚገዙትን የህክምና ቁሳቁሶች በመግዛትና በማሰራጨት ደግሞ ዩኒሴፍ አስተዋጽኦ አድርጓል የዩኒሴፍ ተወካይ አዴላ ካድሮር በበኩላቸው የቻይና መንግስት ላደረገው ድጋፍ አመስግነዋል ፕሮጀክቱም በተሳካ ሁኔታ ለታለመበት አላማ እንዲውል ድርጅታቸው በአጋርነት መስራቱን እንደሚቀጥሉም አረጋግጠዋል የቻይና መንግስት ላደረገው የጨቅላ ህጻናት ጤናን ለማሻሻል የሚረዱ የቁሳቁስ ድጋፍ ላመሰግን ወዳለሁ ዩኒሴፍም ፕሮጀክቱ በተሳካ ሁኔታ እንዲከናወን አስፈላጊውን ድጋፍ ማድረጋችንን የምንቀጥል ሲሆን የጨቅላ ህጻናትን ሞት ለመቀነስ በሚደረገው ማንኛውም ስራ አብረን እንቀጥላለን በቁሳቁሱ ድጋፍ ባለፈ እናቶች እናቶችና ጨቅላ ህጻናት ጤና አጠባበቅ ዙሪያ ለሚሰሩ ባለሙያዎች ሙያዊ ስልጠና እንደሚሰጥም ተመላክቷል